ጤና ይስጥልን ውድ የአንዳፍ ቤተሰባዎች እንዴት ናቸው! ዛሬ ከባህር ዳር ከተማ በርካቶችን ጉድ ያስባለ ጉዳይ ተከስተዋል እኛም ጉድ ሳይሰማ መስከረም አይጠባም ብለን ተከታዩን ጥንቅር አዘጋጀን ሽመልስ አብዲሳ በአማራ ክልላዊ መንግስት መዲና ባህር ከተማ ተገኝተው 360 ዲግሪ ተከርብተዋል የአማራ ክልሏቻቸው ተመስገን ጥሩ ነህም ክብር ይገባሃል ብለው ካባሸድሟቸዋል አማርኛ ቋንቋ እየሞተ ነው በኢትዮጵያ ያለው የአማራ የበላይነት አክትመዋል አዲስ አበባን ለመጠቅለል ዝግጅታችንን ጨርሰናል ብልጽግና ፓርቲን ስን ገሚሱን አወና አወናብደን ቀሪውን አሳምነን ነው በመሆኑም ይህንን ፓርቲ ስን የኦሮሞን ህዝብ ጥያቄ ብቻ እንዲመልስ አድርገን ነው ቁማሩንም በልተናል ሲሉ የተናገሩት ሽመልስ አብዴሳ ያ ሁሉ አቧራ ከጭሰ በኋላ አንዲትም ይቅርታ ሳይጠይቁ አማራና ኦሮሞ አንድ ህዝብ ነው ሲሉ በባህር ዳር ተናግረዋል በበርካቶች ዘንድ ሀገር አጥፊ አብሮ የማያኗኑር ተብሎ እየተፈረጀውና ተከድኖ እየበሰለ ያለው ይህ ንግግር የራሳቸው የሽመልስ አብዲስ ሳይሆን ወይንስ የፓርቲያቸው የኦሮሚያ ብልጽግና የሚለው በውል ሳይታወቅ እንደተባለውም እሳቸው ይቅርታ ሳይጠይቁ ዛሬ በድንገት ባህር ዳር ተገኝተው እንደ እባብ ቆዳቸውን ቀይረዋል ብለዋቸዋል ተቾቻቸው በርካቶች ሽመልስንና ባልደረቦቻቸውን በአማርኛ ሲናገሩ ሌላ በኦሮምኛ ሲናገሩ ደግሞ ለየቀር ሲሉ ከሷቸዋል በዚህ ንግግራቸውም አማራና ኦሮሞ አንድ ናቸው ለኢስሙላ ሳይሆን ህያው አንድነት ያላቸው ህዝቦች ናቸው ሲሉ በሙሉ ዓለም ለተሰበሰበው የክልሉ ካድሬ የሀገር ሽማግሌዎችና በቀጥታ ቴሌቪዥን ስርጭት ለሚከታተላቸው ህዝብ ተናግረዋል አቶ ተመስገን የኦሮሚያቻቸው ሽምልስ አብዲሳ ያን የመሰለ የኦሮሚያ ብልጽግናን ዳግመ ህወት የመሆን ግዙፍ ፕሮጀክት አምልጧቸው አንዷን ቅርንጫፍ ከተናገሩ በኋላ እጅግ በመዘግየት ከአንዱር በኋላ ለሽመልስ አብዲሳ ንግግር በቅኔ ምላሽ ስቶ ነበር በርካቶችን ያሳቀውና ተመስገን ጥሩ ነህ ለሽመልስ አብዲሳ በትዊተር ገጻቸው ላይ ያሰፈሩት መልእክት እንዲህ የሚል ነበር በቁማር የበለጸገ ሀገርም ሆነ የብረተሰብ ክፍል የለም ሀገርን ማስያዥ አድርጎ ቁማር ውስጥ አይገባም አንዳንዶች የሀገርን ህልውና ለማስቀጠል ዝም ማለታቸው ለሌሎች ሞኝነት ሊመስልም አይገባም በማለት ነበር የመለሱት ሽመልስ አብዲሳ ብልጽግናን ስንመሰረት ገሚሱን አወናብደን ቀሪውን አሳምነን ነው ሲሉ ተናግሮ ነበር ተመስገን ጥሩ ደግሞ ለዚህ ንግግር በእንግሊዝኛ ነበር የመለሱት ዊአር ኔዘር ንንስድ ኖ በት ኢንን በማለት የአማራ ብርጽግና በሽምልስ አብዲታ ንግግር አቋም ይዞበት ነበር አቋሙም እንዲስል ይነበባል በቅርብ በፓርቲያችን ከፍተኛ አመራር ተደረገ ተብለ በማህበራዊ ሚዲያ የሚዘዋወረው ንግግር በአባላቶቻችን መካከል የፈጠረው ብዥታ ቀላል የሚባል አይደለም ንግግሩ እየተራገበ ያለው የራሳቸውን አጀንዳ ባነገቡ ኃይሎችና በተከፋዮቻቸው መሆኑን ብንገነዘበም የንግግሩን ግዝፈትና አደገኛነት ከግምት ውስጥ በማስገባት ከፍተኛ አመራሩ እንዲወያይበትና አቋም እንዲይዝበት ተደርጓል ይህ አመራር በአማራ ህዝብ ቋንቋ ባህልና እሴቶች ላይ የሚቃጣን ማንኛውንም ሴራ እንደማይታገስ የጸና አቋም ይዞበታል ይላል የአማራ ብልጽግና በሽመልስ አብዲሳ ንግግር ያዘው አቋም ይቀጥላል ከዚህ ባሻገር የብልጽግና ስራ አስፈጻሚ አቶ ሽመልስን ከምን ተነስተው ይህን እንዳሉ ማብራሪያ እንዲሰጡ እንዲያደርግ ከውሳኔ ላይ ተደርሷል ይላል እንደሚታወቀው ከአስር ሚሊዮን ያላነሰ የአማራ ህዝብ በኦሮሚያ ክልል ይኖራል ህዝባችን አብሮት ከሚኖረው ከኦሮሞ ህዝብ ጋር በባህልና በቋንቋ ተጋምዶ በሰላምና በፍቅር ለዘመናት የኖረ ቢሆንም በቅርብ ዓመታት ተነጥለው የጥቃት ሰልባ ሲሆን በተግባር እያየን ነው ይላል የንግግሩ ባለቤት በተለይ የክልል ሩስ መስተዳደር መሆናቸው ይህንን ችግር በዘላቂነት ለመፍታት በምናደርገው ጥረት ላይ አዎንታዊ ሚና ይኖራቸዋል ብሮ ማሰብን ከባድ ያድርገዋል ይህ ከግምት ውስጥ ተይዘው በዋናነት በአማራ ህዝብ ክብርና መሰረታዊ ሴቶች ላይ ላፍታም ቢሆን የሚደራደር አመራር በመካከላችን እንዲኖር እንደማንፈቅድ በአመራሩ ተሰምሮበታል የብልጽግና ፕሬዚደንት ክቡር ዶክተር አብይ አህመድም በስብሰባችን ማጠቃለያ ላይ ይህንኑ አረጋግጦ መናገራቸውንና ንግግረው የግለሰቦ እንጂ የክልሉ ፓርቲ ጽፈት ቤት አቋም እንደማያንጸባርቅ ገልጸዋል በዚህ ጉዳይ ላይ ጠበቅ ያለ ውይይት ማድረጉ የሚቀጥል ሆኖ ከሚገባው በላይ ለጥጠን ለጥራት አጀንዳ ግባት እንዳናደርገው በየደረጃው ግንዛ ዛል እያዝበት ይገባል ጊዜውን ጠብቆ አስፈላጊ ማስተካከያ ሲደረግ ለአባላቶቻችንም ሆነ ለአማራ ህዝብ የምናሳውቅ ይሆናል ለጊዜው በከፍተኛ መራር ደረጃ ቢሆንም ራሳችንን የማጥራት ጉዳይ በአንድ ጀንበር የሚጠናቀቅ ስራ ሳይሆን በሂደት የምንደርስበት ግብ መሆኑን መረዳት ያስፈልጋል የሚል ነበር የአማራ ብልጽግና በሽመልስ አብዲሳ ንግግር ላይ የያዘው አቋም በኢትዮጵያ አንድነት የሚያምነው የአማራ ማንነት ያላቸው ሰዎችና ቡድኖች ፖለቲካ ፓርቲዎችና ሲቪክ ማህበራት የሽመልስ አብዲሳ ንግግር አንድ ቅንጣት ብቻ ሳይሆን የግንዱ ትንሿ ቅርንጫፍ ነው ይላሉ ይህ ንግግር ከጀርባው የኦሮሚያ ብልጽግና በኢትዮጵያ ሊገነባው የሚፈልገው አንዳች ፕሮጀክት መኖሩን አመላካች ነውና ይህ ነገር ግልጽ ይደረግ ሲሉም እየሞገቱ ይገኛል ይህ ጉዳይ ሳይጣራ ነው እንግዲህ ሽመልስ አብዲሳ አባይን አቆራርጠው ባህር ዳር በመገኘት ሌላ ሰው የሆኑት የአማራ ክልል ርዕሰ መስተዳደር ተመስገን ጥሩ ነው አቶ ሽመልስ ሳን የክብር ካባ አልብሰዋቸዋል ይሄ በአንዳንዶች ዘንድ ወትሮም አምርረው ሲናገሩት የነበረው የአማራ ብልጽግና ወይንም የቀድሞ በአደን ሰዎች በእንደዚህ አይነት ቆምጨጭ ያለ ጉዳይ ላይ ኮስታራ መሆን ካልቻለው መቼ ይሆን ለህዝብ እንደቆሙ የሚያሳዩት ሲሉ በቁጣ ገንፍለዋል። ልክ በዋት ዘመን እንደተደረገው ሁሉ እነዚህ ሰዎች አሁንም ለዘመኑ ጌታቸው የኦሮሚያ ብልጽግና ወይንም የቀድሞ ኦህዴድ አጎብዳጅ መሆናቸውን በተግባር እያሳዩ ነው ወይ ሲሉ በመጠየቅ ላይ ናቸው አቶ ሸመልስ በዚያ ንግግራቸው አማሮችና አማርኛ ቋንቋ ላይ ያሰቡትን ሴራ ሳያስቡት አመጧቸዋል። እነተመስገን ጥሩነህ ግዙፍ ማህበራዊ መሰረትና መታገያ አጀንዳ አለን የሚሏትን አዲስ አበባ ከተማን ለመጠቅለል ያሰቡትን ፕሮጀክትም አፍርጠታል እናስ የአማራ ብልጽግና ለማ ይህ ጉዳይ እንዲጠራ ቁጭ ብሎ ከወዲሁ አነጋገር ወይነስ ሽመልስን ከአባ ማልበስ የሚለው ጉዳይ እጅግ አነጋገር ይሆኗል ሽመልስ አብዲሳ በሙሉ ዓለም አዳራሽ የተናገሩትን አስከትል አስደምጣችሁ አቶ ሽመልስ ንግግራቸውን የጀምሮት ለመጠናቀቅ ጥቂት ቀናት ብቻ የቀሩት 2012 በአያሌ ፈተናዎች የታጀበ መሆኑን በማስታወስ ነው ያለፈው ዓመት በርካታ ድላዎች የተመዘገቡበት ቢሆንም ያጋጠሙን ፈተናዎች የሚያልፉ አይመስሉም ነበር ይላሉ ፈተናው በድል ተሸንፈዋል ለውጡም ኢትዮጵያም ቀጥለዋል ወለል ሲሆን የዚህ ድል ውጤት ደግሞ የሰፊው ህዝብ ያመራሩ የጸጥታ ካሩ በተለይም ደግሞ በፈጣሪ እርዳታ ነውና ምስጋናይን ለፈጣሪ አቀርባለሁ ሲሉን የገለጹት ሀገራችን ኢትዮጵያ አምስት ወሳኝ መሰሶች አሏት የሚለውት ሽመልስ አብዲሳ አንደኛው እኩልነት ሁለተኛው በነጻነት ማሰብ መውጣትና መግባት ሶስተኛው የሀገራችን መሰረት ለሰላም ዋስትና የሆነው ፍትህና የህግ ብራይነት ነው ይላለው አራተኛው ደግሞ ዲሞክራሲን ያሉ ሲሆን አምስተኛውና ወሳኝ ጉዳይ ደግሞ ወንድማማችነት ነው ያሉ ሲሆን ዘመናት ኢትዮጵያን መገንባት የምንችለው አንዱ ለአንዱ ወንድም ወይንም ደግሞ አንዱ ለአንዱ ጋሻ ሆኖ መቆም ሲችል ነው በማለት ገልጸዋል የዚህ ሀገር ግንባታ ጉዳይ በስሩ ወሳኝ ጉዳዮች ያሉት ያሉ ሲሆን አንደኛው ይቅርታ ሁለተኛው ፍቅር ሲሆን በትናንሽ ሁኔታዎች ውስጥ አለመሸበብ ደግሞ ወሳኝ ጉዳይ ነው ይላለው እንደ ሽመልስ አገላለጽ ሶስተኛው የሀገር ግንባታ መሰረት ወደ ሰፊነት ነው የምንመኛትን ኢትዮጵያ ለማግኘት ወደ ሰፊ መሆን ግድ ይለናል ባይናቸው የተዘራው መርዝ ዘመናትን እንዳስቆጠረ ሁሉ መርዙን ለማርከስም ትግስት ይጠይቀናልም ብለዋል ደውላችን እኩል የምታስተናግድ ሀገር ለመገንባት በትንንሽ መስዋዕትነት አለመደናቀፍ ወሳኝ ነው የሚለት ሽመልስ አብዲሳ የበለጸገች ሀገር ለመገንባት ለማንነት ይላሉ ኢትዮጵያ ለማፍረስ የሚፈልጉ ኃይሎች ሁሉም ያለሙት ሙከራ ከንቱ ማለት ሀገራችን ከንቱ ህልሞችን ሁሉ አክሽፋ ቀጥላለች ብለው ሲናገሩ በአዳራሹ የተሰበሰበው ሰው በሙሉ እንደተለመደው በጭብጨባ ሳይሆን በግርምትና በግርምት ውስጥ ባለ ጸጥታ ነበር ያጀባቸው የአማራና የኦሮሞ ህዝብ አንድ ናቸ ያሉት ሽመለስ ለማለት ብቻ ሳይሆን ያለና ህያው ነው አንድነታቸው ሲሉም ይገልጻሉ በዚህ ዘመን ያለን መሪዎች ብንችል ያን ግንኙነት ማሳደግ ካልሆነ ግን እንቅፋት ባንሆን ይመረጣል ሲሉም ያረጋገጡት እንደ ሽመልስ አብዲሳ ንግግር የሁለቱ ህዝቦች ግንኙነት በዘመናት አያሌ ፈተናዎች ገጥመውታል። ነገር ግን የህዝቦቹ ግንኙነት ከመሪዎችም ከገጥሟቸው ሁኔታዎችም በላይ ስለሆነ ሀገር አስጠብቀው ቆይተዋል ነው ያሉት አስከትለውም የኦሮሚያ ክልል መንግስትና ህዝብ ከአማራ ወንድሙ ጎን ቆሞ ህገወጥ ተግባራትን ለማስቆም ሀገር ለማስቀጠል ከመቸውም ጊዜ በላይ ጠንክረው እየሰራ ነው ሲሉ አረጋግጠዋል በደስታም በችግርም በዳገትም በሸለቆም አብሮ የነበረው ህዝብ ወደፊትም አብሮ ይቀጥላል ሲሉ ማክለዋል ሽመልስ አብዲሳ በነገራችን ላይ ይህ ዝግጅት በአማራ ክልል ሰላም መስፈን አስተዋጽኦ ላበረከቱ አካላት የእውቅና ሰርተፊኬትና ሽልማት የመስጠት ስነስርዓት ነበር ሽመልስ አብዲሳም የዚህ አስተዋጽኦ አንዱ አካል በመሆን ነው ባህርዳር ከተማ የተገኙት ካባም የለበሱት